ሰላም እንዴት ናችሁ? ዛሬ የምናየው ሰባተኛ ጥያቄ ጀምረን ነው። ኤክሰርሳይዝ 4.3ን ከዚህ በፊት እስከ ስድስተኛ ያለውን ጥያቄ ሰርተናል። ዛሬ ከሰባተኛ እንጀምራለን፣ ፓርት ቱ ማለት ነው። ሰባተኛ ጥያቄ ይሄ ያው ስትሪክትሊ ኢንክሪዝ ነው ስትሪክትሊ ዲክሪዝ ነው የሚለውን ለማየት ነው እንትን የምንለው። ይሄ ስትሪክትሊ ዲክሪዝ ነው ኢንክሪዝ ነው የሚለውን ለማወቅ ደግሞ ምን ማወቅ አለብን? ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስን ማወቅ አለብን ማለት ነው። ዴሪቬቲቭ ኦፍ ይሄን ዴሪቬቲቭ ስታደርጉት ምንድን ነው? በፕሮዳክት ፕሮፐርቲ መሰረት ማድረግ ትችላላችሁ ማለት ነው። ይህንን የዚህ ዴሪቬቲቭ የሚሆነው ማለት ነው ቱ ኤክስ ስኩዌር ፕላስ ዋን ኦቨር ስኩዌርት ኦፍ ኤክስ ስኩዌር ፕላስ ዋን ነው የሚሆነው ማለት ነው። ይህን ዴሪቬት ስታደርጉት እንደዚህ ነው የሚሆነው። ዜን ይህንን አሁን ስትት ኔጌቲቭ የሚመጣበት ቦታ አለ ወይ? ወይ ደግሞ ይህንን ይሄ ዜሮ የሚያመጣው አለ ወይ? አሁን የላይኛውን ማለት ነው። ይሄ እንትኖቹን ለማወቅ በሳይን ቻርት ለመስራት ግዴታ ይህን ዜሮ የሚያመጣው ማግኘት አለብን። ይሄ ዜሮ አይመጣም፣ እንደገና ኔጌቲቭ ቁጥር አይመጣም። ምክንያቱም ከስርም ከላይም ያለው ስኩዌር ስለሆነ ኔጌቲቭ ቁጥርም ብናስገባ ስኩዌር ስናደርገው ፖዚቲቭ ስለሆነ መቼም ምን አይመጣም? ኔጌቲቭ አይመጣም ማለት ነው። ስለዚህ ይሄ ፋንክሽን ሁሌም ፖዘቲቭ ነው ማለት ነው። ሁሌም ፖዘቲቭ ነው። ሁሌም ፖዘቲቭ ከሆነ ደግሞ ምንድን ነው ስትሪክትሊ ኢንክሪዝ ኔጌቲቭ ሲሆኑ ኤፍ ኦፍ ኤክስ ሌዛን ዜሮ ከሆነ ስትሪክትሊ ዲክሪዝ ነው የምንለው። ኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ ከሆነ የግሬተር ዛን ኦር ኢኳል ቱ ዜሮ ከሆነ ዜሮ ማለት ፖዘቲቭ ከመጣ ስትሪክትሊ ምንድን ነው ስትሪክትሊ ኢንክሪዝ ነው የምንለው። ስለዚህ ይሄ ሁሌም ፖዘቲቭ መቼም ኔጌቲቭ አይመጣም ማለት ነው ዴሪቬቲቭ። ስለዚህ ምንድን ነው ማለት ነው ይሄ ሁሉ ላይም ኦል ነምበር ላይ ምንድን ነው ማለት ነው ፖዘቲቭ ኢንፊኒቲ ስለሆነ ስትሪክትሪ ኢንክሪዝ ነው። እዚህ ላይ ሁሉም ቁጥር ላይ ፖዘቲቭ ስለሆነ ስትሪክትሪ ኢንክሪዝ ነው ማለት ነው። ስትሪክትሪ ኢንክሪዝ ነው ማለት ነው። ኢንክሪዝ ነው ማለት ነው። ይሄኛው ሰባተኛ ጥያቄ በዚህ መሰረት መስራት ይችላላል። ዴሪቬቲቭን ግን እንዴት መጣ የምትሉ ልጆች ካላችሁ ይህ ዴሪቬቲቭ ቀላል ነው። ምንድን ነው የምናደርገው? ዴሪቬቲቭ እንዴት እንደምንፈልግ ዩኒት ስሪ ላይ አለ፣ እሱ ላይ ማየት ትችላላችሁ ማለት ነው። ይህ አሁን ፕሮዳክት ፕሮፐርቲ ነው የምንሰራው ማለት ነው። እዚህ ጋር እቺ ዩ ማለት ትችላላችሁ፣ ጂ ኦፍ ኤክስ፣ ይህን ደግሞ ኤች ኦፍ ኤክስ ማለት ትችላላችሁ። ይሄኛው ደግሞ ቢ ብልንለው ማለት ነው። ፎርሙላው ሲባዛ ከሆነ ሁለት ፋንክሽን ሲባዛ ዴሪቬቲቭ ስንሰራ ምንድን የምናደርገው? የመጀመሪያው ፋንክሽን ዴሪቬቲቭ ሲባዛ የሁለተኛው ፋንክሽን ዴሪቬቲቭ ሳይሆን ማለት ፕላስ አጌን ዩ የመጀመሪያው ፋንክሽን ማለት ነው ኤክስ ማለት ነው። አሁን ዩ ስንል የሁለተኛው ዴሪቬቲቭ ማለት ነው። እንደዚህ ነው። ግን ይሄ የዚህ ዴሪቬቲቭ የኤክስ አይደለ ዩ። አሁን ኤክስ ዴሪቬት ስትደረግ አንድ ነች። ቪስ ቪ ይሄ ራሱ ነው። ሙሉ እንወስዳለን ማለት ምን ይቀረናል? ስኩዌርት ኦፍ ኤክስ ስኩዌር ፕላስ ዋን ይሆናል ማለት ነው። ፕላስ ዋን ፕላስ ዩ ዩ ስንት ነው? ኤክስ ነው። ኤክስ እንላለን። ኤክስ ኢንቱ ይሄ ዴሪቬቲቭ ሲሆን ምንድን ነው የሚሆነው? ይሄ ዴሪቬቲቭ ሲሆን ይህንን ቤት ብለን ዩ ኢዝ ኢኳል ቱ ምንድን ነው? ኤክስ ስኩዌር ፕላስ ዋን ካልን በኋላ ምንድን ነው የምናደርገው? ዋን ኦቨር ቱ። ምክንያቱም ይቺ ስኩዌር ቱ ዋን ኦቨር ቱ ነች። ዩ ዴሪቬቲቭ ዩ ከአንድ ሁለተኛ ላይ አንድ ስንቀንስ ኔጌቲቭ አንድ ሶስተኛ ነው የሚቀረው። አንድ ሁለተኛ ከአንድ ሁለተኛ ከአንድ ሁለተኛ ላይ ችን እዚህ ጋር አንድ ሁለተኛ ላይ አንድ ስንቀንስ ኔጌቲቭ አንድ ሁለተኛ ነው። ስለዚህ ዩ ዘ ፓወር ኦፍ ኔጌቲቭ አንድ ሁለተኛ ማለት ነው። ዩ ስንት ነው ብለናል? ሌት ብለናል። ይህን ኤክስ ስኩዌር ፕላስ ዋን ነው ብለናል። ይህን ዲሪቬት ስናደርገው ምንድን ነው የሚሆነው? ዋን ኦቨር ቱ
ኤክስ ይሆናል ማለት ነው። ዜን ቢ ይሄ ደግሞ ዩ ስንት ነው ብለናል? ኤክስ ስኩዌር ፕላስ ዋን። ይህን ዴሪቬቲቭ ሲሆን ይሄ ዘ ፓወር ኦፍ ኔጌቲቭ ዋን ኦቨር ቱ ስናደርገው ኦቨር ነው አይደል የሚሆነው? ኦቨር ስኩዌር ቱ ኤክስ ስኩዌር ፕላስ ዋን። ቱ በቱ ይጠፋል። ምን ቀረን? ኤክስ ፕላስ ሶሪ ኤክስ ኦቨር በቱ ይጠፋል። ኤክስ ኦቨር ራዲካል ኦፍ ኤክስ ስኩዌር ፕላስ ዋን ይቀረናል ማለት። ስለዚህ ይሄ ዴሪቬቲቭ ሲሆን ይሄን ነው ማለት ነው የምንሆነ ማለት ነው። ኤክስ ኦቨር ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ ዋን ሆነ ማለት ነው ዴሪቬቲቭ ሲሆን። ከዛ ይህንን መደመር ነው ይህንን ይሄ ስንመጀመሪያ እናባዛው ስናባዛው ይሄ ምን ሆናል? ኤክስ ታይምስ ኤክስ ኤክስ ስኩዌር አይደል? ስለዚህ ይህችን አሁን ኤክስ ስኩዌር ማለት እንችላለን ማለት ነው። ስለዚህ ቺ ኤክስ ስኩዌር ማለት ነው። ግን የዚህና የዚህ የጋራ የኦቨር ዋን አለ። ይሄ የጋራቸው ምን ይሆናል? ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ ዋን ይሆናል ማለት ነው። ይህን ለዚህ ስናካፍል ይሄ ራሱ ይሄ ሲባዛ ይሄ እርስ በራሱ እናባዝ ከስኩዌር ሩት ይወጣል። ምን ቀረ ማለት ነው? ኤክስ ስኩዌር ፕላስ ዋን ፕላስ ይሄን ለዚህ ስናካፍል ዜሮ ዋን ስለሆነ ዋን ታይምስ ኤክስ ስኩዌር ይሆናል። ይህን ይሄ ምን ይሆናል? ቱ ኤክስ ስኩዌር ፕላስ ዋን ኦቨር ራዲካል ኦፍ ኤክስ ስኩዌር ፕላስ ዋን። ዲሪቬቲቭ እንዴት መጣ ካላችሁ እንደዚህ ነው የሚመጣው ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ሰባተኛ ወደ ስምንተኛው እንሄዳለን። ስምንተኛውም ዲሪቬቲቭ ስናደርገው ይሄንን ዲሪቬት ስናደርገው ልክ በዚህ መልኩ አሁን በሰራው መልኩ ነው የሚሰሩት። መጨረሻ ላይ ዴሪቬት ሲሆን የሚመጣው ስሪ ኤክስ ፕላስ ቱ ኦቨር ቱ ኢንቱ ራዲካል ኦፍ ኤክስ ፕላስ ዋን ነው የሚመጣው ማለት ነው። ይሄ ዴሪቬቲቭ ኤፍ ኦፍ ዴሪቬቲቭ ኦፍ ኤክስ ማለት ነው። ኢኳልቱ ዜሮ። ይሄ ዜሮ የሚመጣው መቼ ነው? ኢኳልቱ ዜሮ ስናደርገው ሲን ኦቨር ዋን አለው። ክሪስ ክሪስ ስናደርግ ስሪ ኤክስ ፕላስ ቱ ኤክስ ፕላስ ቱ ኢዝ ኢኳል ቱ ዜሮ ይሆናል። ዜን ኤክስ ኢዝ ኢኳል ቱ ስንት ሲሆን ነው ማለት ነው? ኔጌቲቭ ቱ ኦቨር ስሪ ሲሆን ነው ማለት ነው። ስለዚህ ዜሮ የሚመጣው ይሄ ሲሆን ነው ማለት ነው። ስለዚህ አንድ ብቻ ነው ይሄንን ዜሮ የሚያመጣ ያለው ማለት ነው። ስለዚህ ይሄንን ዜሮ የሚያመጣው መጀመሪያ ነምበር ላይን ላይ እናደርጋለን ማለት ነው። ይሄ ነምበር ላይን ነው፣ ግን እዚህ ጋር ስንት አለ ማለት ነው? ይህን ዜሮ የሚያመጣ ኔጌቲቭ ኦቨር ስሪ ያለን ማለት ነው። ዜን ይህንን አሁን ወደ ታች እንድናወርድና ለማን ነው የምንሰራው? ለዚህ ለራሱ ብቻ ነው። ምን ይሆነም? ስሪ ኤክስ ፕላስ ቱ ይሆነም ማለት ስሪ ኤክስ ፕላስ ቱ። ይሄ ኔጌቲቭ ይሄን ዜሮ የሚያመጣ ይሄ አይደለ? ከሱ በግራ በቀኝ በኩል ያለው ጠቅላላ ፕላስ ፕላስ ይሆናል፣ ፖዘቲቭ ይሆናል ማለት ነው። በዚህ በኩል ያለው ኔጌቲቭ ኔጌቲቭ ይሆናል ማለት ነው። ከዛ ምንም የምናባዛው ስለሌለ ወደ ታች ይሄ ራሱ ነው የሚሆነው ማለት ነው። አንድ ብቻ ስለሆነ ዜሮ የሚያደርገው ዜን። ስለዚህ ኔጌቲቭ የመጣበት ምንድን ነው? ስትሪክትሪ ዲክሪዝ ነው ማለት ነው። ስለዚህ ኔጌቲቭ የመጣው የጋ ነው? እዚህ ጋ ነው የመጣው። ስለዚህ ስትሪክትሪ ዲክሪዝ የሚሆነው የጋ ነው ማለት ነው እዚህ ጋ። ስለዚህ ከስንት እስከ ስንት? ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ቱ ኦቨር ስሪ ድረስ። ይህንንም አጠቃሉ ይህንን ግን እንዲህ ግን ይሄ እዚህ ጋር ምንድን ነው ማለት ነው? ስትሪክትሪ ዲክሪዝ ነው ማለት ነው። ኔጌቲቭ የመጣው ዲክሪዝ ይሆናል ማለት ነው። ይሄኛው ፖዘቲቭ ነው የመጣው፣ ይሄኛው ደግሞ ወደ ከኔጌቲቭ ቱ ኦቨር ስሪ አንስቶ እስከ ፖዘቲቭ ኢንፊኒቲ ይሄ ክሎዝድ ኢንተርቫል ምንድን ነው ማለት ነው? ስትሪክትሊ ኢንክሪዝ ነው ማለት ነው። ኢንክሪዝ እንደዚሁ ነው ማለት ነው። ስምንተኛም በዚህ መልኩ መስራት ትችላላችሁ። ዘጠነኛ ላይ እንሄዳለን። ዘጠነኛ ላይ ስንሄድ ዘጠነኛ ላይ ዴሪቬቲቭን መጀመሪያ የምናወጣው ኤፍ ኦፍ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ። የዚህ ዴሪቬቲቭ ረጅም በጣም ረጅም ነው። ስሩት ዴሪቬት ሲደረግ ግን ኤክስ ፕላስ ዋን ኦቨር ኤክስ ዘ ፓወር ኦፍ ቱ ኦቨር ስሪ ታይምስ
اكس بلس 3 ذا باور اوف 1 اوفر 3 ነው የሚሆነው ማለት 1 اوفر 3 ይሄ ነው። ይሄ 0 የሚያመጣው ማን ነው ነው መጀመሪያ ይሄ 0 የሚያመጣው ኤክስ ስንት ሶ የላይኛው ብቻ ኤክስ ኔጌቲቭ 1 ሲሆን ማለት ኤክስ ኢዝ ኢኳል ቱ ኔጌቲቭ 1 ሲሆን ኦኬ። እዚህ ጋም ኤክስ ኢዝ ኢኳል ቱ እንደገና ኤክስ ኢዝ ኢኳል ቱ 0 ሲሆን ሁለተኛ ኤክስ ኢዝ ኢኳል ቱ ኔጌቲቭ 3 ሲሆን እነዚህ ናቸው። ስለዚህ እነዚህን መጀመሪያ ጋር እንደረድራቸዋለን። በቅደም ተከተል መሰረት መጀመሪያ የሚቀርበው ኔጌቲቭ 3 ነው ከሁሉ ዜን ኔጌቲቭ ዋን ይከተላል። ዜን ኔጌቲቭ ዜሮ መጨረሻ ላይ ማለት ነው። እንደዚህ እናደርግና እንሰራለን ማለት ነው። ለመጀመሪያ ለኤክስ ለፈለግን መስራት እንችላለን። እነዚህ ግን በዚህ ጋር እንዴት እንደሚቀጥሉ ማሳየት አለብን። ዜን ለኤክስ ፕላስ ዋን እንሰራለን ማለት ነው። ኤክስ ፕላስ ዋንን ዜሮ የሚያደርገው እዚህ ጋር ነው። ከዚህ ወደ ቀኝ ያለውን ጠቅላላ ፖዘቲቭ እናደርጋለን ማለት ነው። ፖዘቲቭ ይሆናል። እንደገና ለማን እንሰራለን? ለኤክስ ኤክስን ዜሮ የሚያደርጋት ማን ነው? እዚህ ጋር ነው ዜሮ። ከዚህ ይሄኛው በዚህ በኩል ኔጌቲቭ ነው ይቀጥታ በግራው በኩል ኔጌቲቭ። ይሄ ኤክስን ዜሮ የሚያደርገው ይሄ ነው። በግራ በቀኝ በኩል ፕላስ ፕላስ ነው። በዚህ በቀኝ በግራ በኩል ደግሞ ማይነስ ማይነስ። ዜሮ ከማያመጣው በግራ በኩል ኔጌቲቭ ዜን። አሁን እንደገና ኤክስ ፕላስ ስሪ ይቀረናል ማለት ለኤክስ ፕላስ ስሪ ስንሰራ ኤክስ ፕላስ 3 ዜሮ የሚያደርገው እዚህ ጋር ነው። ከሱ በቀኝ በኩል ያሉት ጠቅላላ ፖዘቲቭ ናቸው ማለት ነው። ከዛ ወደዚህ ያለው ኔጌቲቭ ሆነ። ከዛ መጨረሻ ላይ ማባዛት ነው። ይህን ስናባዛው ስንት የሆነ ኔጌቲቭ ታይምስ ኔጌቲቭ ታይምስ ኔጌቲቭ ኔጌቲቭ እዚህ ጋር ኔጌቲቭ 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 ታይምስ ኔጌቲቭ ፖዘቲቭ ፖዘቲቭ ታይምስ ፖዘቲቭ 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 ታይምስ ኔጌቲቭ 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 ታይምስ ፖዘቲቭ ኔጌቲቭ ፖዘቲቭ ታይምስ ፖዘቲቭ ፖዘቲቭ የሶስቱም ፖዘቲቭ ስለሆነ ፖዘቲቭ ዜን። ይሄ ስትሪክትሊ ዲክሪዝ የሚያደርገው ኔጌቲቮች ውስጥ ማለት ነው። ኔጌቲቮቹ ይገኛሉ። ኔጌቲቭ ስትሪክትሊ ዲክሪዝ የሚያደርጉበት እዚህ ጋር እና እዚህ ጋር ነው። ስለዚህ ስትሪክትሊ ዲክሪዝ የሚያደርጉበት ቦታ ስንት ስንት ላይ ነው ማለት ነው? ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ስሪ ኦር ተጨማሪ አለን። እዚህ ጋር ኔጌቲቭ አለን። ስለዚህ ከኔጌቲቭ ዋን አንስቶ እስከ ዜሮ እነዚህ ቦታዎች ላይ ስትሪክትሪ ዲክሪዝ ነው ማለት ነው። ስትሪክትሪ ኢንክሪዝ የሚያደርጉበት ቦታ ኢንክሪዝ የሚያደርጉበት ቦታ ፖዘቲቭ የሆነበት ማን ነው? ስትሪክትሪ ኢንክሪዝ የሚያደርጉት ደግሞ የገጋ ነው እዚህ ጋር እና እዚህ ጋር ማለት። ስለዚህ ስትሪክትሪ ኢንክሪዝ የሚያደርጉት ከኔጌቲቭ ስሪ እስከ ኔጌቲቭ ዋን ኦር ከዜሮ እስከ ፖዘቲቭ ኢንፊኒቲ ማለት ይሄ ዘጠነኛ መስ። በዚህ መልኩ ከሰራን ወደ አስረኛ እንሄዳለን ማለት ነው። እሺ ወደ አስረኛ ስንሄድ ይህን ዴሪቬት ስናደርገው ኤፍ ኦፍ ኤክስ ይህን ዴሪቬት ስናደርገው ምንድን ነው የሚሆነው? የዚህ ዴሪቬት ስናደርገው ኤክስ ዘ ፓወር ኦፍ ቱ ኦቨር ስሪ ማይነስ ዋን ኦቨር ኤክስ ዘ ፓወር ኦፍ ቱ ኦቨር ስሪ ማለት ቱ ኦቨር ስሪ። ይህንን መጀመሪያ የምናደርጋለን ማለት ነው። ዜሮ የሚያመጡትን እንፈልጋለን። ይህ ዜሮ የሚያመጡት አንደኛ እዚህ ጋር አንድ ሲሆን እዚህ ጋር አንድ ሲሆን ማለት ነው። ስለዚህ ሁለት ነው ማለት ነው። ማናማ አንደኛው ዋን ሲሆን ሁለተኛው ደግሞ ዜሮ ሲሆን፣ ስለዚህ አንደኛው እዚህ ጋር ስንት ሲሆን? ዜሮ ሲሆን ቅደም ተከተሉ መጠበቅ አለብን። እዚህ ጋር ደግሞ ዋን ሲሆን ዋን ሲሆን ዜን ይህን ወረድ እናደርጋለን። በታች እናደርጋለን ዜን መጀመሪያ ለዚህኛው እንስራ። ኤክስ ዘ ፓወር ኦፍ ቱ ኦቨር ስሪ ማይነስ ዋን ይህንን ዜሮ የሚያመጣልን ማን ነው? እዚህ ጋር ነው። ዜን ከዜሮ ወደ ቀኝ በኩል ፖዘቲቭ ይሆናል ማለት ነው። ወደዚህ በኩል ያለው ጠቅላላ ነጌቲቭ እናደርጋለን ማለት ነው። እንደዚህ
ዴን ኤክስ የፓወር ኦፍ ኦቨር 3 ደግሞ እንሰራለን። ይህን ዜሮ የሚያደርግልን ማለት ነው፣ ዜሮ ሲማድረግ ነው። በዚህ ወደ ቀኝ ያለው ጠቅላላ ፕላስ ፕላስ ይሆናል ነው፣ ፕላስ ፕላስ። ወደዚህ ያለው ኔጌቲቭ ኔጌቲቭ ይሆናል። እንዲህ ካደረግን በኋላ ማባዛት ነው የሚቀረን፣ እናባዛት። ይሄ ፖዘቲቭ ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ፣ ስለዚህ ፖዘቲቭ ፖዘቲቭ ፖዘቲቭ፣ ኔጌቲቭ ታይምስ ፖዘቲቭ ኔጌቲቭ ኔጌቲቭ ኔጌቲቭ፣ ፖዘቲቭ ታይምስ ፖዘቲቭ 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 ፖዘቲቭ። ዜን ስትሪክትሊ ዲክሪዝ የሚያደርገው ኔጌቲቭ የሆነበት ኔጌቲቭ የሚሆነው እዚህ መሀል ነው። ስለዚህ ስትሪክትሊ ስትሪክትሊ ዲክሪዝ የሚያደርገው የጋ ነው ማለት ነው። ዲክሪዝ የሚያደርገው እዚህ መሀል ዜሮ እና ዜሮ እና አንድ መካከል መሀል ነው፣ እዚህ ውስጥ ነው። ስትሪክትሊ ዲክሪዝ የሚያደርገው ስትሪክትሊ ኢንክሪዝ የሚያደርግበት ማለት ነው። ስትሪክትሊ ኢንክሪዝ ፖዘቲቭ የሆነበት ፋይናል ሪዛልት እዚህ ጋር እና እዚህ ጋር። ይሄ ደግሞ ማለት ነው ማለት ነው ከኔጌቲቭ ኢንፊኒቲ እስከ ዜሮ ማለት ነው። ዜሮንም ማካተት እንደ ኦር ምን ኦር ነው የምንለው የሚካተት ሁለቱም። ይህኛው ደግሞ ከአንድ የሚበልጡ ቁጥሮ ይጠቅላሉ ወደ ቀኝ። ስለዚህ ዋን እና ፖዘቲቭ ኢንፊኒቲ እንደዚህ አድርገን መስራት እንችላለን ማለት። እሺ ወደ አስራ አንደኛ እናልፋለን። አስራ አንደኛ ይሄ ዴሪቬቲቭ ስንት ነው የሚሆነው? ዴሪቬቲቭ ኦፍ የዚህ ዴሪቬቲቭ ለመስራት ምን ብለን ነው የምንሰራው ብለናል። ይህ ስንተኛ ዩኒት ስሪ ላይ ያለ እዚሁ ግሬድ ላይ ማለት ነው። ስለዚህ ይሄ ማለት ምንድን ነው ሌት ብለን ነው የምንሄደዋል። ሌት ዩ ኢዝ ኢኳል ቱ ምንድን ነው ብለን የምንሄደው ኤክስ ስኩዌር ማይነስ ዋን። ከዛ በኋላ ይችን ፓወር ዋን እንወስድ እና ስሪ ዩ ዴሪቬቲቭ ዩ ስሪ ማይነስ ዋን እናደርግና እዚህ ላይ እንሄዳለን ማለት ነው። ዜን ስሪ ስሪ ዩ ስንት ነው? ኤክስ ስኩዌር ማይነስ ዋን። ኤክስ ስኩዌር ማይነስ ዋን ዴሪቬቲቭ ሲሆን ስንት ነው የሚሆነው? የዚህ ዴሪቬቲቭ ችን ወደዚህ ከዛ ከዚህ ላይ አንድ መቀነስ ማለት ስለዚህ ቱ ኤክስ ይሆናል ማለት ታይምስ አገኝ ዩ ስኩዌር። ዩ ስንት ነው? ይሄ ነው። ስለዚህ ኤክስ ስኩዌር ማይነስ ዋን ይሆናል ማለት ዜን። ይሄ ስምንት ማለት ነው ሲክስ ኤክስ ነው። ሲክስ ኤክስ ኢንቱ ኤክስ ስኩዌር ማይነስ ዋን ዘውል ስኩዌር ይሆናል ማለት ነው። እዚህ ጋር ዘውል ስኩዌር አለች ይቺ ማለት ነው። ዜን ይሄ ማለት ምን ማለት ነው? ይሄ ኔጌቲቭ ይመጣል? መቼም ኔጌቲቭ አይመጣም፣ ሁሌም ፖዘቲቭ ነው። ምክንያቱም ዘውል ስኩዌር አለ እዚህ ውስጥ። ምናልባት ኔጌቲቭ የሚያመጡ ቁጥሮች ሊኖሩ ይችላሉ፣ ግን ይሄንን ዘሆል ስኩዌር ስለምናደርገው አይመጣም ማለት። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ስንት ነው ማለት ነው? ሲክስ ኤክስ ታይምስ ኤክስ ስኩዌር ማይነስ ዋን ዘሆል ስኩዌር ይሆናል ማለት ነው። ይሄ ነው ዜን። አሁን ይሄ መቼም ኔጌቲቭ አይመጣም ካልን ሁሌም ፖዘቲቭ ነው አይደለም? ስለዚህ ይችን ብቻ ነው ማለት ነው ቼክ የምናደርግ፣ ምክንያቱም ይሄኛው ሁሌም ፖዘቲቭ ነው። ይሄ ኔጌቲቭ ከሆነ ምንድን ነው? ይሄ ኔጌቲቭ ከሆነ ይሄኛው ኔጌቲቭ ይሆናል። ይሄ ፖዘቲቭ ከሆነ ይሄኛው፣ ይሄ ፖዘቲቭ ከሆነ ይሄ ፖዘቲቭ ይሆናል ማለት ነው። እቺ ኔጌቲቭ ከሆነ ይሄ ኔጌቲቭ ይሆናል። ስለዚህ ለዚችኛዋ ዜሮ መስራት አይጠበቅብንም፣ ምክንያቱም ሁሉ ላይ ፖዘቲቭ እንደሆነ አውቀናል ማለት ነው። ስለዚህ ለማ ብቻ ነው የምንሰራው? ለዜሮ ብቻ ነው የምንሰራው ማለት ነው። ዜን ለሲክስ ኤክስ ብቻ ነው የምንሰራው ማለት ይሄ፣ ምክንያቱም ሁሌ ፖዘቲቭ ስለሚመጣ ማለት ዘሆል ስኩዌር ስላለው ማለት ነው እዚህ ጋር። ስለዚህ ምን ይሆናል? ይሄን ዜሮ የሚያመጣው ዜሮ ነው። ከዚህ ወደዛ ኔጌቲቭ ኔጌቲቭ፣ ከዚህ ወደዚህ ፕላስ ፕላስ ይሆናል ማለት ነው። ስለዚህ ይሄን ኔጌቲቭ የሚያመጣልን ማን ነው? ስትሪክትሊ ዲክሪዝ የሚያደርግልን ኬት ስኬት ያለው ነው ይሄ ነው ማለት ኔጌቲቭ ያለበት ማለት ነው። ስለዚህ ስትሪክትሊ ዲክሪዝ እንልና ዲክሪዝ ማሳችን ምን ይሆናል? ከኔጌቲቭ ኢንፊኒቲ እስከ ዜሮ ያለው ስትሪክትሊ ዲክሪዝ ደግሞ ስትሪክትሊ ኢንክሪዝ ማለት ነው። ዲክሪዝ ሰርተናል፣ ኢንክሪዝ ኢንክሪዝ ደግሞ ከስንት እስከ ስንት? ከዜሮ እስከ ፖዘቲቭ ኢንፊኒቲ ወይ ደግሞ ከዜሮ የሚበልጡ ቁጥሮች ጠቅላላ ማለት ፖዘቲቭ ኢንፊኒቲ ይህን ነው።
ስለዚህ 11ኛ በዚህ መልኩ መስራት ስላላችሁ ወደ 12ኛ እንሄዳለን። 12ኛ ላይ የተሰጠን ይሄ ፍራክሽን ይሄኛው ደግሞ ሲሆን ፍራክሽን ደግሞ በዴሪቬቲቭ ህግ መሰረት ፍራክሽን ሲሆን ምንድነው የምናደርገው? ይሄንን ለምሳሌ ማንንም በለው ጂ ኦፍ ኤክስ ወይ ደግሞ ዩን በለው ዩን በለው ይሄንን ቪን በለው ቪን በለው ማለት ነው። ከዛ ምንድነው የምናደርገው? ዩ ዴሪቬቲቭ ቪ ማይነስ አሁንም ቪ ዴሪቬቲቭ እዚህኛው ጋር ማይነሱ ላይ ቪ ዴሪቬቲቭ ዩ እንላለን ማለት ነው። ኦቨር ቪ ስኩዌር ነው የምናደርገው። ቪ ስኩዌር አሁን ዩ ማን ነው? ኤክስ ማይነስ ዋን ዴሪቬቲቭ ስናደርገው አንድ ነው አይደለ? ዋን ነው የሚሆነው። ስለዚህ ቪን ጠቅላላ መጻፍ ነው። ስለዚህ ኤክስ ስኩዌር ፕላስ ኤት ይሆናል ማለት ነው። ፕላስ ኤት ማይነስ ቪ ዴሪቬቲቭ ሲሆን ቪ ማለት ኤክስ ስኩዌር ፕላስ ኤት ነው። ኤ ዴሪቬቲቭ ሲሆን ቱ ኤክስ ነው። ቱ ኤክስ ኢንቱ ዩ ስንት ነው? ኤክስ ማይነስ ዋን ብለን ኤክስ ማይነስ ዋን ብለን ኦቨር ቪ ስንት ነው? ኤክስ ስኩዌር ፕላስ ኤት ነው። ስለዚህ ኤክስ ስኩዌር ፕላስ ኤት ዘሆን ስኩዌር ማለት ነው አይደለ? እንደዚህ ነው። ይሄንን እናባዛ። ይሄ ምን ይሆናል? ይሄ እንደሚባለው ኤክስ ስኩዌር ፕላስ ኤት ማይነስ ቱ ኤክስ ስኩዌር ፕላስ ቱ ኤክስ ይሆናል። ቱ ኤክስ ይሆናል። ዜን ኤክስ ስኩዌር ማይነስ ኤክስ ስኩዌር ኔጌቲቭ ኦቨር ምን ይሆናል ማለት ነው? ኤክስ ስኩዌር ፕላስ ኤት ዘውል ስኩዌር ይሆናል ማለት ነው። ዜን ይሄ የላኛው ማለት ይሄችን በዚህ መቀነስ እንችላለን። ስንት ይሆናል? ማይነስ ኤክስ ስኩዌር ማይነስ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ኤት ይሆናል ማለት ነው። ዜን ኦቨር ኤክስ ስኩዌር ፕላስ ኤት ይሆናል ዘውል ስኩዌር ማለት ነው። ዜን ይህንን ኔጌቲቭ የጋራ ወስደን እዚህ ጋር ይህን ራሽናላይዝ ማድረግ እንችላለን። ስለዚህ ኔጌቲቭ ኢንቱ ኤክስ ስኩዌር ፕላስ ፕላስ የነበረው ኔጌቲቭን የጋራ ስለወሰድን እዚህ ጋር ይችን ኔጌቲቭን የጋራ ስለወሰድን ማይነስ ይሆናል ማለት ነው። ማይነስ ማይነስ ቱ ኤክስ ማይነስ ኤት ይሆናል ማለት ነው አይደል? ይችን ማይነስ የጋራ ስንወስድ ዜን ይሄ ማለት ደግሞ ማይነስ ኢንቱ ይሄ ማለት ምን ማለት ነው? ኤክስ ማይነስ ፎር ታይምስ ኤክስ ፕላስ ቱ ማለት ነው። ይህ ማለት ማለት እንደዚህ ይሆናል ማለት ነው። ዜን ዴሪቬቲቭ ምን ይሆናል ማለት ነው? ዴሪቬቲቫችን ኔጌቲቭ ኢንቱ ኤክስ ማይነስ ፎር ታይምስ ኤክስ ፕላስ ቱ ኦቨር ኤክስ ስኩዌር ፕላስ ኤት ዘሆል ስኩዌር ይሆናል ማለት ነው። ይሄ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ለ12ኛ ጥያቄ ማለት እንደዚህ ይሆናል። ይህን ካወጣን በኋላ ምንድን ነው የሚቀረን? ቴብል ሳይን ቻርት ሰርተን ወደ የትኛው ኢንተርቫል ነው ኔጌቲቭ ያለ፣ ወደ የትኛው ኢንተርቫል ነው ኔጌቲቭ ዲክሪዚንግ ነው ኢንክሪዚንግ የሚለው እናያለን ማለት ነው። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኔጌቲቭ ኢንቱ ኤክስ ማይነስ ፎር ታይምስ ኤክስ ፕላስ ቱ ኦቨር ኤክስ ስኩዌር ፕላስ ኤት ዘሆል ስኩዌር ይሆናል ማለት ነው። ይሄ ዴሪቬቲቭ ነው። ይሄ የስረኛው ያው ሁሌም ምን አይመጣም ኔጌቲቭ አይመጣም ማለት ዘሆል ስኩዌር ስላለው። ስለዚህ ለዚህኛው ብቻ ነው ዜሮዎቹ ነው የምንሰራው። እዚህ ጋር ይቺ ኔጌቲቭ ስላለ አሁን ፖዘቲቭ የመጣበት ምንድን ነው ማለት ነው? ይቺ ኔጌቲቭ ፖዘቲቭ ከመጣ ስትሪክትሊ ዲክሪዝ ነው። ምክንያቱም ፖዘቲቭን በዚች ኔጌቲቭ ማብዛት ስላለብን ማለት ነው። ስለዚህ ይሄንን
ዴሪቬቲቭን በሳይን ቻርት እንሰራለን። ይሄ ዜሮ የሚመጣው መቼ ነው? አንደኛ ኤክስ ኔጌቲቭ ቱ ስትሆን ኔጌቲቭ ቱ፣ ሁለተኛ ኤክስ ፎር ስትሆን ማለት ነው። ኤክስ ፎር ሲሆን ኤክስ ኢኳል ቱ ፎር ሲሆን ማለት ነው። እንደዚህ ሲሆን ዜን አሁን ለማን እንሰራለን? ለኤክስ ማይነስ ፎር እንሰራለን። ለኤክስ ማይነስ ፎር ኤክስ ማይነስ ፎር ወይ ደግሞ ምን እናደርጋለን? እቺን እዚህ ጋር ላጥፋላችሁና ኔጌቲቭዋን ዘናት እንመጣለን። ለሁለቱም እቺ የምታገለግለው ኔጌቲቭ ኤክስ ማይነስ ፎር ማለት እቺ ኔጌቲቭ አለች። ዜን ይሄንን ዜሮ የሚያመጣልን ማለት ነው። ይሄ አራት አይደለ? ዜሮ። አሁን ይሄ ከዚህ ወደዛ ፖዘቲቭ ነበር። ፖዘቲቭ ታይምስ እቺ ኔጌቲቭ ምን ይሆናል? ኔጌቲቭ ይሆናል። ኔጌቲቭ ኔጌቲቭ እሺ፣ ለማ ወደዚህ ያለው ደግሞ ከዚህ ወደዚህ ወደ ግራ ያለው ኔጌቲቭ ኔጌቲቭ ነበር። እዚህ ጋር ኔጌቲቭ አለችን። ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ፣ ፖዚቲቭ ፖዚቲቭ፣ እዚህ ድረስ ፖዚቲቭ ማለት ነው። ከዛ ለማ እንሰራለን? ለኔጌቲቭ ኤክስ ፕላስ ቱ ማለት ነው። ይሄ ማለት እንደዚህ ሆነ። ዜን ይሄ ዜሮ የሚመጣው ኔጌቲቭ ቱ ስትሆን ነው፣ እዚህ ጋር ማለት ነው። ዜን ከዚህ ወደ ግራ ያለው ጠቅላላ ኔጌቲቭ ነበር። ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ ይሆናል ማለት ይሄ ፖዘቲቭ ማለት ነው። ወደዚህ ፖዘቲቭ ነበር፣ በኔጌቲቭ ስናበዛው ኔጌቲቭ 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 ይሆናል ማለት ነው። ከዛ እነዚህ እናባዛለን። የዚህ ብዜ ስንት ይመጣል? ይሄ ፖዘቲቭ ታይምስ ፖዘቲቭ ፖዘቲቭ ነው። ፖዘቲቭ ታይምስ ኔጌቲቭ ኔጌቲቭ ፖዘቲቭ ታይምስ ፖዘቲቭ ፖዘቲቭ ነው። ዜን አሁን ኔጌቲቭ በኔጌቲቭ ሆነ አምጥተን እዚህ ስላስገባን ፖዘቲቭ የመጣበት ቦታ ስትሪክትሊ ኢንክሪዝ ነው ማለት ነው። ስለዚህ ስትሪክትሊ ኢንክሪዝ የሚያደርገው ፖዘቲቭ ላይ ነው። ስለዚህ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ቱ ባለው ኦር ከ አራት እስከ እዚህ ጋር እቺ ክሎዝድ ኢንተርቫል ነች፣ ያካትታል እዚህ ጋር አራትን ክሎዝድ ኢንተርቫል አራትና ፖዘቲቭ ኢንፊኒቲ ማለት ይሄ ስትሪክትሊ ኢንክሪዝ የሚያደርግበት። ሶሪ እዚህ ጋር የሳሳሳት ነው ነገር አለ። እቺ ኔጌቲቭ ሁለቱም ጋር ስለማትሆን ብዜቱ ላይ ብናረጋት የተሻለ ነው። ኢንቨርስ ያደርግብናል መልሳችን እዚህ ጋር። ስለዚህ ኔጌቲቭ አንትተን በፖዘቲቭ ብቻ እንሰራለን። ከዛ ሪዛልቱን ላይ መጨረሻ ላይ ነው ኔጌቲቭ መሆን ያለባት ማለት ነው እዚህ ጋር። ስለዚህ መጀመሪያ እዚህ ጋር እንስራ፣ ለኤክስ ማይነስ ፎር እንስራ ዝም ብለን ማለት ነው። ለኤክስ ማይነስ ፎር እንሰራለን። ዜሮ የሚያመጣው ይሄ እዚህ ጋር ነው። ከዚህ ይሄ ፖዘቲቭ ይሆናል ማለት ነው። ፖዘቲቭ ኔጌቲቭን በኋላ ከዛ ወደዚህ ኔጌቲቭ ከግራ ያለው ኔጌቲቭ ነው ቅርታ። ኤክስ ፕላስ ቱን ደግሞ ኔጌቲቭ ዜሮ የሚያመጣ ይሄ ነው። ከዚህ ከዜሮ ከሚያመጣው ወደ ቀኝ ያለው ጠቅላላ ፖዘቲቭ ፖዘቲቭ ይሆናል። ወደዚህ ያለው ኔጌቲቭ ኔጌቲቭ ይሆናል ማለት ነው። ከዛ እናባዛው፣ ይሄ ምን ይሆናል? ፖዘቲቭ ፖዘቲቭ ፖዘቲቭ። ይህን ስናባዛው ኔጌቲቭ ኔጌቲቭ፣ ይሄ ፖዘቲቭ ፖዘቲቭ፣ እንደዚህ ይሆናል። ግን እዚህ ጋር ኔጌቲቭ ስላለ ፖዘቲቭ የነበረው ኔጌቲቭ ይሆናል። ኔጌቲቭ የነበረው ፖዘቲቭ ይሆናል። ኔጌቲቭ የነበረው ደግሞ ፖዘቲቭ ይሆናል ማለት ነው። ስለዚህ ፖዘቲቭ የነበረበት ቦታ አሁን በዚች ኔጌቲቭ እናባዘዋለን። ኔጌቲቭ ስናባዛው ስንት ነው የሚሆነው? ይሄ በኔጌቲቭ ሲባዛች እጅጋች ኔጌቲቭ ስላለች ግን ይሄ ኔጌቲቭ፣ ይሄኛው ፖዘቲቭ ፖዘቲቭ ፖዘቲቭ፣ ይሄ ኔጌቲቭ ኔጌቲቭ። ዜን አሁን ስትሪክትሊ ዲክሪዝ የሚያደርግበት ቦታ ኔጌቲቭ ያለበት ኔጌቲቭ ያለበት ይገኝ ነው ከይሄና ይሄ ማለት ነው። ስለዚህ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ቱ ድረስ ቺናካቱ ኢንተርቫል ክሎዝድ ኢንተርቫል ኦር ከአራት እስከ ፖዘቲቭ ኢንፊኒቲ ማለት ነው። ይሄ ስትሪክትሊ ኢንክሪዝ የሚያደርግበት ቦታ ደግሞ ኢንክሪዝ የሚያደርግበት ቦታ ከእጭ ብቻ ማለት ነው። ኔጌቲቭ ቱ እና አራት ብቻ ማለት ክሎዝድ ኢንተርቫል
እዚህ ጋም ክሎዝድ ኢንተርቫል ማለት ነው እዚህ መሀል። ስለዚህ 12ኛ ጥያቄ በዚህ መልኩ መስራት ትችላላችሁ። ወደ 13ኛ ጥያቄ እንሄዳለን። እሺ ወደ 13ኛ ጥያቄ ስንሄድ መጀመሪያ የዚህን ዲሪቬቲቭ እንፈልጋለን። የዚህ ዲሪቬቲቭ የሚሆነው ኤፍ ኦፍ ኤክስ ይህ ሲባዛ አደለ፣ ሲባዛ ደግሞ ምንድን ነው የሚሆነው ብለናል። እችን የሆነ ዩም ብንላት እችኛዋን ኤክስን የኢዘ ፓወር ኦፍ ኤክስን ደግሞ ናቹራል ሎጋሪዝም ቪ ብንላት ዲሪቬቲቭ ምንድን ነው የሚሆነው? ዲሪቬቲቭ የዚህ ምንድን ነው የሚሆነው? ዩ ሲባዛ ሲሆን ማለት ሲባዛ ከሆነ ዲሪቬቲቭ ኦፍ ዩ ታይምስ ቪ ፕላስ ሲባዛ ላይ ፕላስ ነው የሚለው ሲካፈል ከሆነ ማይነስ ግን ዩ ቪ ዲሪቬቲቭ እንላለን ማለት ነው። ግን ዩ ስንት ነው ብለናል? ኤክስ ነው ብለናል። ኤክስ ዲሪቬቲቭ ሲሆን ስንት ነው? አንድ ነው። ስለዚህ ቪ ይቀራል። ቪ ደግሞ ኢዘ ፓወር ኦፍ ኤክስ ነው። ኢዘ ፓወር ኦፍ ኤክስ ፕላስ ዩ ስንት ነው? አሁን ኤክስ ነው። ቪ ዲሪቬ ሲሆን ናቹራል ሎጋሪዝም ዲሪቬ ሲሆን ወይ ደግሞ ኢዘ ፓወር ኦፍ ኤክስ ዲሪቬ ሲሆን ኢዘ ፓወር ኦፍ ኤክስ ነው የሚመጣው ማለት ነው። ስለዚህ ራሱን ነው ማለት ነው። ኢዘ ፓወር ኦፍ ኤክስ ይሆናል ማለት ነው። ይሄ ማለት ምንድን ነው? ይህንን ማዟዟር እንችላለን። ስለዚህ ኤክስ ኢዘ ፓወር ኦፍ ኤክስ ፕላስ ኢዘ ፓወር ኦፍ ኤክስ ማለት እንችላለን። ይጋራ ይህን ይሄ ነው እሱ እናውጣለ ማለት ነው። ምን ይሆናል ማለት ነው? ኢዘ ፓወር ኦፍ ኤክስ የጋራ እዚህ ጋር ኤክስ ይቀረናል። ኤክስ ፕላስ ዋን ማለት ነው። ዴሪቬቲቭ ኦፍ ይህም ስንት ይሆናል ማለት ነው? ኢዘ ፓወር ኦፍ ኤክስ ኢንቱ ኤክስ ፕላስ ዋን ይሆናል ማለት ነው። ይህን ዜሮ የሚያመጣል ማለት ነው። ኤክስ ኔጌቲቭ ዋን ስትሆን ነው አደለ እዚህ ጋር። ስለዚህ አንድ ብቻ ነች ማለት ነው። ዜሮ የምታመጣው ኔጌቲቭ ዋን እዚህ ጋር ነች ብለን እናስብ። ዜን አንድ ከሆነ ደግሞ ምንም የምናባዘው የምንቀንሰው ስለሌለ ራሱን የምናስቀምጠው። ስለዚህ ኤክስ ፕላስ ዋን ነች ማለት ነው። ኤክስ ፕላስ ዋን ዜሮ የሚሆነው እዚህ ጋር ነው። ከሱ በቀኝ በኩል ያሉት ጠቅላላ ፖዘቲቭ ይሆናሉ ማለት ነው። ወደዚህ ያለው ደግሞ ኔጌቲቭ ይሆናል። ዜን ዲክሪዝ የምንለው ኔጌቲቭ ነው አደለ? ስለዚህ ወይ ደግሞ ሌዛን ኦርኳልቱ ኔጌቲቭ ዋንን ማለት ነው። ስለዚህ ስትሪክትሊ ዲክሪዝ የሚያደርጉበት ቦታ የቱ ነው ማለት ነው? ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ዋን ወይ ደግሞ ከኔጌቲቭ ዋን እስከ ኔጌቲቭ ኢንፊኒቲ ማለት ነው። ይህን ያጠቃሉ። ስትሪክትሊ ኢንክሪዝ የሚያደርገው ደግሞ ፖዘቲቭ ፓርቱ ነው። ይሄ ፖዘቲቭ ፓርቱ ማለት ነው። ኢንክሪዝ የሚያደርግበት ስንትና ስንት ነው? ከኔጌቲቭ ዋን እስከ ፖዘቲቭ ኢንፊኒቲ ማለት ነው። እንደዚህ አድርገን መመለስ እንችላለን ማለት ነው። 13ኛን ወደ 14ኛ እንሄዳለን። እሺ ወደ 14ኛ ጥያቄ ስናልፍ ምንድን ነው የዲሪቬቲቭ አብሶሊት ቫሊዩ ዲሪቬቲቭ ሲሆን ይችኛዋ ዲሪቬቲቭ ኦፍ አብሶሊት ቫሊዩ ምንድን ነው ያልነው ከዚህ በፊት ግሬድ ዩኒት ስሪል ማለት ነው። ምንድን ነው ያልነው? ኤክስ ኦቨር ኤክስ ዲሪቬቲቭ ነው የሚሆነው ብለናል ማለት ነው። ስለዚህ ዲሪቬቲቭ ኦፍ ኤክስ አብሶሊት ቫሊዩ ኦፍ ኤክስ ኤክስ ኦቨር ዲሪቬቲቭ ማለት ነው። ኤክስ ኦቨር አብሶሊት ቫሊዩ ኦፍ ኤክስ ነው ማለት ነው። ስለዚህ ዲሪቬቲቭ ኦፍ ኤፍ ኦፍ ኤክስ ያው ኮንስታንት ነምበር ዲሪቬቲቭ ሲደረግ ዜሮ ነው። ስለዚህ ዲሪቬቲቭ ኦፍ ይሄ ምን ይሆናል ማለት ነው? ኤክስ ኦቨር አብሶሊት ቫሊዩ ኦፍ ኤክስ ይሆናል ማለት ነው። ግን ይህንን ዜሮ የሚያመጣ እንፈልጋለን። ስለዚህ ይሄኛው ዜሮ የሚመጣው ይሄ ዜሮ ኤክስ ዜሮ ሲሆን ነው። ስለዚህ አሁንም እዚህ ጋር ዜሮ እናደርጋለን ማለት ነው። ስለዚህ ወደዚህ ፖዘቲቭ ነው፣ ወደዚህ ደግሞ ኔጌቲቭ ነው ብለን መንሳር እንችላለን። ግን ስትሪክትሊ ዲክሪዝ የሚያደርጉት ወዴት ነው? ስትሪክትሊ ዲክሪዝ ከዜሮ ሶሪ ከኔጌቲቭ ኢንፊኒቲ እስከ ዜሮ ማለት ወይ ከዜሮ እስከ ኔጌቲቭ ኢንፊኒቲ ዜሮን ያጠቃሉ። ኢንክሪዝ የሚያደርጉት ደግሞ ስትሪክትሊ ኢንክሪዝ የሚያደርጉት ደግሞ ኢንክሪዝ የሚያደርገው ደግሞ ከዜሮ እስከ ፖዘቲቭ ኢንፊኒቲ ማለት ነው። ይህን አድርገን እንሰራለን ማለት ነው።
እዚህ ጋር ዋናው ነገር አሁን እየሰራን ያለን ዴሪቬቲቭ ነው። ዴሪቬቲቭ ማግኘት ዩኒት ስሪ ላይ መለስ ብላችሁ እያንዳንዱን ማስታወሻ ይጠበቅባችኋል። ወደ 15ኛ እንሄዳለን። 15ኛ ጥያቄ የተሰጠን ይሄ ነው። ይሄን ዴሪቬት እናደርጋለን ማለት ነው። ዴሪቬት ስናደርግ ሲካፈል ላይ ምንድን ነው የምናደርገው? ሌት ብለን እንሄዳለን። ይሄንን ዩ እንበለው፣ ይሄኛውን ደግሞ ቪ ብንለው ዴሪቬት ስናደርግ እንዴት ነው የምናደርገው? ዴሪቬቲቭ ኦፍ ዩ ቪ ማይነስ እናደርጋለን። ሲባዛ ሲሆን ሲደመር ነበር ያደረግነው። ዩቪ ዴሪቬቲቭ፣ ቪን ደግሞ አሁን ዴሪቬቲቭ እናደርጋለን ሲቀነስ ላይ ኦቨር ቪ ስኩዌር ነው የምናደርገው ማለት ነው። ቪ ስኩዌር ዩ ማን ነው? ዩ ኤክስ ስኩዌር ነው። ቪ ደግሞ ኤክስ ማይነስ ፎር ነው ማለት ነው። ስለዚህ አሁን ዩ ዴሪቬቲቭ ሲሆን ኤክስ ነው አይደለም የሚሆነው። ኤክስ ስኩዌር ዴሪቬቲቭ ሲሆን ኤክስ ታይምስ ቪ ኤክስ ማይነስ ፎር ነው። ኤክስ ማይነስ ፎር ማለት ነው። ማይነስ እዚህ ጋር ዩ እንደነበረ ነው። ዩ ኤክስ ስኩዌር ማለት ነው። ኤክስ ስኩዌር ቪ ዴሪቬቲቭ ሲሆን ኤክስ ማይነስ ፎር ዋን ነው አይደለ? ይቺ ዋን ስለምትሆን በቃ እንደነበረች እንተዋታለን ማለት። ስለዚህ ኤክስ ስኩዌር ይሆናል ማለት ነው። በአንድ ስናባዛ ኦቨር ቪ ኤክስ ስኩዌር፣ ቪ ስኩዌር ነው ያለው። ስለዚህ ኤክስ ማይነስ ፎር ነው ቪ ማለት ዘሆል ስኩዌር ይሆናል ማለት ነው። ግን ይህን እናባዛለን። ይሄ ሲባዛ ስንት ነው የሚሆነው? ቱ ኤክስ ስኩዌር ይሆናል። ቱ ኤክስ ስኩዌር፣ ቱ ኤክስ ስኩዌር፣ ኤክስ ስኩዌር ማይነስ ፎር ኤክስ ኤት ኤክስ ኤት ኤክስ ማይነስ ኤክስ ስኩዌር ይሆናል ማለት ነው። ኦቨር ኤክስ ማይነስ ፎር ይሆን ዘሆል ስኩዌር እናደርጋለን። ስለዚህ ይሄን ይሆናል ማለት ነው። ይሄ ደግሞ በዚህኛው እንድንመለስ እና ምን ይሆናል? ይሄ ማለት ቱ ኤክስ ስኩዌር ማይነስ ኤክስ ስኩዌር ማድረግ እንችላለን። ምን ይሆናል? ኤክስ ስኩዌር ይሆናል። ኤክስ ስኩዌር ማይነስ ኤት ኤክስ ይሆናል ማለት ነው። ኦቨር ምን መጣ? የሰረኛው ኤክስ ማይነስ ፎር ዘውል ስኩዌር እናደርጋለን። ይቺ የጋራ ኤክስ እንወስዳለን። ኤክስ ኢንቱ ኤክስ ማይነስ ኤት ኦቨር ኤክስ ማይነስ ፎር ዘውል ስኩዌር እናደርጋለን ማለት። ስለዚህ ዲሪቬቲቫችን ኤፍ ኦፍ ዲሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ምን ሆነ ማለት ነው? ኤክስ ኢንቱ ኤክስ ማይነስ ኤት ኦቨር ኤክስ ማይነስ ኤት ኦቨር ቺን ማለት ነው የገለበት ነው ኦቨር ኤክስ ማይነስ ፎር ዘሆል ስኩዌር ይሆናል ማለት ነው። ይሄ ዜሮ የሚመጣው መቼ መቼ ነው? ይሄ እዚህ ጋር ያው አራት ብናስገባ ዜሮ ይመጣል። እዚህ ጋር ዜሮ ስናስገባ ዜሮ ይመጣል። እዚህ ጋር ስምንት ስናስገባ ስለዚህ እናስቀምጠዋለን ማለት ነው። እዚህ ላይ በቅደም ተከተል የመጀመሪያው ዜሮ ነው። ዜሮ ሲሆን አንደኛው ዜሮ ሲሆን ሁለተኛው አራት ሲሆን ሶስተኛው ስምንት ሲሆን ማለት ነው። ግን እነዚህ ዜሮ ያመጡበትን ፋንክሽኖች እናመጣቸዋለን። የመጀመሪያው ኤክስ በኤክስ ብንጀምር ኤክስ ይሄ ኤክስን ዜሮ የሚያመጣ ያው ዜሮ ሲሆን ነው። ዜሮ ወደ ቀኝ ያሉትን ጠቅላላ እናደርጋለን። ፖዘቲቭ ብያለሁ፣ ፖዘቲቭ ዜሮ ከሚያመጣው ወደ ቀኝ ያሉትን ጠቅላላ ፖዘቲቭ። እሺ፣ ቀጥሎ ኤክስ ማይነስ ፎር፣ ኤክስ ማይነስ ፎር ይህን ዜሮ የሚያመጣው እዚህ ጋር ነው። ግን ወደ ቀኝ ፖዘቲቭ ጠቅላላ ማለት ፖዘቲቭ ፖዘቲቭ፣ ወደዚህ ኔጌቲቭ ማለት ነው። እሺ፣ ኤክስ ማይነስ ኤት ይህን ደግሞ ዜሮ የሚያመጣው እዚህ ጋር ነው። ዜሮ ይሄ ወደ ቀኝ ያለውን ፖዘቲቭ እናደርጋለን፣ ወደዚህ ኔጌቲቭ ማለት ነው እናደርጋለን። ከዛ ወደ ታይ እናባዘዋለን ማለት ነው። ይሄ እዚህ ጋር ኔጌቲቭ ነው። እዚህ ወስተ ነው ኔጌቲቭ ታይምስ ኔጌቲቭ ታይምስ ኔጌቲቭ ኔጌቲቭ ይሆናል ማለት ነው። ኔጌቲቭ ፖዘቲቭ ታይምስ ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ፣ ፖዘቲቭ ታይምስ ፖዘቲቭ ታይምስ ኔጌቲቭ ኔጌቲቭ፣ ፖዘቲቭ ታይምስ ፖዘቲቭ ታይምስ ፖዘቲቭ ፖዘቲቭ። ስለዚህ ስትሪክትሊ ኢንክሪዝ የሚያደርገው የህግ ነው ማለት ነው። ስትሪክትሊ ኢንክሪዝ የሚያደርግበትን ስትሪክትሊ ኢንክሪዝ
بوزيتيف يمطبتن نمرت ايتشي ناطفنا بوزيتيف يمط اكن ستريكتلينج ازي غانا ازي غا مالنا سلازي ستريكتلي increase የሚያደርገው የቀ ነው ማለት ነው። increase የሚያደርገው እዚህ መሃል መሃል ላይ 0 እና 4 መሃል። ስለዚህ 0 እና 4 መሃል or ሁለተኛው ከ8 ወደ positive infinity ከ8 ወደ positive infinity ላይ ይሄ increase የሚያደርገው ማለት ነው። እሺ strictly decrease የሚያደርገው ደግሞ strictly ዲክሪዝ ያደርገው ኔጌቲቭ ያለበት ከስንት እስከ ስንት ይሄና ደግሞ ከኔጌቲቭ ኢንፊኒቲ እስከ ዜሮ ኦር ከአራት እስከ ስምንት ይሄ ኔጌቲቭ ያለበት ዲክሪዝ የሚያደርግበት። ስለዚህ ለ15ኛ ጥያቄ በዚህ መልኩ መሄድ ትችላላችሁ። ወደ 16ኛ ጥያቄ እንሄዳለን። እሺ 16ኛ ጥያቄ የዚህ ዲሪቬቲቭ ደግሞ ዲሪቬቲቭ ኦፍ አብሶሉት ቫልዩ ቅድም እንዳየነው ማለት ነው ምንድን ነው የሚሆነው? ይቺኛ ያው ዜሮ ነው ኮንስታንት ስለሆነች ዲሪቬቲቭ ኦፍ መጀመሪያ ፋንክሽኑን እንጻፈው ኤፍ ኦፍ ኤክስ ኢዝ ኢኳል ቱ አብሶሉት ቫሊዩ ኦፍ ኤክስ ማይነስ ስሪ ማይነስ ፋይቭ ማለት ነው። ዚን ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ የአብሶሉት ቫሊዩ ዴሪቬቲቭ ስንሰራ ኤክስ መጀመሪያ የላይ ሙሉን ዊዛውት ዴሪቬቲቭ እንወስዳለን። ዊዛውት አብሶሉት ቫሊዩ ኤክስ ማይነስ ስሪ ኦቨር ራሱን ደግሞ እዚህ ጋር አብሶሉት ቫሊዩ ውስጥ አስገብተን ስሪ አብሶሉት ቫሊዩ ዚን አብሶሉት ቫሊዩ ኦፍ ሶሪ ዴሪቬቲቭ ኦፍ ኤክስ ማይነስ ስሪ እናደርጋለን ማለት ነው። ይህ ማይነስ ፋይቭ ያው ዜሮ ስለሆነ ዴሪቬቲቭ ምንም አይወጣም። ይህም ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ይሄ ራሱ ነው ኤክስ ማይነስ ስሪ ኦቨር አብሶሉት ቫሊዩ ኦፍ ኤክስ ማይነስ ስሪ ይሆናል። ግን ይሄኛው ዴሪቬቲቭ ስናደርገው ዋን ነው፣ በዋን ስናበዛው ራሱ ነው። ስለዚህ ይህንን ዜሮ የሚያመጣልን ማን ነው ማለት ነው? ኤክስ ኢዝ ኢኳል ቱ ስንት ሲሆኑ? ኤክስ ኢዝ ኢኳል ቱ ስሪ ሲሆን፣ ስለዚህ ለኤክስ ማይነስ ስሪ ወደዚህ ኤክስ ቦታ ከሶስት የሚበልጡ ቁጥሮች ስናስገባ ፖዘቲቭ ነው፣ ወደዚህ ኔጌቲቭ ነው የሚመጣው ማለት ነው። ለምሳሌ ሁለት ባስገባ ሁለት ሲቀነስ ሶስት ኔጌቲቭ አንድ ስለሚመጣ ማለት ነው። ስለዚህ ይሄ ኔጌቲቭ ያለበት ምንድን ነው? ስትሪክትሊ ዲክሪዝ የሚያደርገው ከስንት እስከ ስንት ነው? ከሶስት እስከ ኔጌቲቭ ኢንፊኒቲ ማለት ነው። ስትሪክትሊ ኢንክሪዝ የሚያደርገው ደግሞ ከሶስት እቺ አብሶሉት ቫሊዩ ነው የምንጊዜም ስትሪክትሊ ኢንክሪዝ እና ዲክሪዝ ላይ አብሶሉት ቫሊዩ ነው። ከሶስት እስከ ፖዘቲቭ ኢንፊኒቲ ማለት ይህን ይሆናል። ወደ 17ኛ ጥያቄ ስንሄድ 17ኛ ጥያቄ መጀመሪያ የዚህን ዴሪቬቲቭ እናውጣለን። መጀመሪያ ኤፍ ኦፍ ኤክስ የተሰጠንን ሪራይት እናድርገው። ይህ ማለት ቱ ማይነስ ይሄኛው ማለት ምን ማለት ነው? ስሪ ኦቨር ስሪ ዘ ፓወር ኦፍ ቱ ኤክስ ማለት እንችላለን። እቺ ኔጌቲቭ ወደ ታወርደን ማለት ነው። እንደዚህ ነው። ግን ዴሪቬቲቭ ኦፍ ዚስ ማለት ይህ ራሱ ነው፣ ዜሮ ነው የሚሆነው። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ምን ይሆናል ማለት ነው? ይሄ ዜሮ ስለሚሆን ዜሮ ማይነስ ይሄኛው ዴሪቬቲቭ ስናደርገው ሲካፈል ከሆነ ምንድን ነው ያለው? እችኛዋን እንደ ዩ ወስደን ምን ይሄኛውን እንደ ቪ ወስደን እናደርጋለን ያለው ዩ ዴሪቬቲቭ ቪ ማይነስ ዩ ቪ ዴሪቬቲቭ ኦቨር ቪ ስኩዌር ማለት ነው። ግን ዜሮ ይሄ ኔጌቲቭ ይሆናል። ኔጌቲቭ ኢንቱ ይሄኛው ይሄ ምን ይሆናል? ይሄ ስሪ ዴሪቬቲቭ ሲሆን ዜሮ ነው።
0 ይሄኛው ደግሞ 3 ዘ ፓወር ኦፍ 2 ኤክስ ማለት ይሄኛው ማለት ምን ማለት 9 ዘ ፓወር ኦፍ ኤክስ ማለት እንችላለን። ይህን ደግሞ ዴሊቬት ስናደርገው ምንድን ነው የሚሆነው? ዩ ዩ ስሪ ነው ስሪ እዚህ ጋር ይሄ ዜሮ ነው ብለናል አይደል? ይሄኛው ዜሮ ነው ዜሮ ምክንያቱም ዴሪቬቲቭ ኦፍ ስሪ ዜሮ ስለሆነ ዜሮ ታይምስ ኤኒ ነምበር ዜሮ ስለሆነ ዜሮ ማይነስ ይሄ ስሪ ነው። ዩ ቢ ዴሪቬቲቭ ሲሆን ስንት ይሆናል? ይሄ ዴሪቬቲቭ ሲሆን ምንድን ነው የሚሆነው? ናይን ዘ ፓወር ኦፍ ኤክስ ላን ናይን ነው ማለት ነው የሚሆነው ላን ናይን ነው የሚሆነው ማለት ነው። ኤልኤን ናይን ይሆናል ማለት ነው። እንደዚህ አድርገን እንሰራለን ማለት ነው። ኦቨር ቢ ስኩዌር ስናደርግ ይሄ ማለት ነው ስሪ ስኩዌር ሲሆን ስሪ ዘ ፓወር ኦፍ ፎር ይሆናል ማለት ነው። ስሪ ዘ ፓወር ኦፍ ኤክስ ይሆናል ማለት ነው። ን ይሄ አሁንም ኔጌቲቭ ታይምስ ፖዘቲቭ ይሆናል። ይሄኛው ስንት ይሆናል ማለት ነው? ስሪ ኢንቱ ናይን ዘ ፓወር ኦፍ ኤክስ ላን ናይን ይሆናል ማለት ነው። ኦቨር ስሪ ዘ ፓወር ኦፍ ፎር ኤክስ ይሆናል ማለት ነው። ይህን ይሆናል ግን ይህ ዜሮ የሚመጣበት አጋጣሚ አለ የለም? ኔጌቲቭ የሚመጣበት አጋጣሚ አይኖረንም ማለት ነው። ስለዚህ ሁሌም ፖዘቲቭ ከሆነ ደግሞ ስትሪክትሊ ኢንክሪዝ ነው ማለት ነው። ስለዚህ ስትሪክትሊ ኢንክሪዝ ነው ማለት ነው። በሁለቱም በሁሉም ቁጥር ላይ ስትሪክትሊ ኢንክሪዝ ነው ማለት ነው። ኢንክሪዝ ማለት ነው። ይህ ማለት ደግሞ ከኔጌቲቭ ኢንፊኒቲ እስከ ፖዘቲቭ ኢንፊኒቲ ማለት ነው። ስለዚህ ይህን ይሆናል ማለት ነው። ሁሌም ፖዘቲቭ ነው ማለት ነው ይሄ።